Hello and welcome everyone. እንግዳ የሆናችሁ በቅርቡ AKTube-ን subscribe ያደረጋችሁ እንኳን ወደ AKTube በሰላም መጣችሁ። AKTube የተለያዩ ትምህርታዊ ይዘት ያላቸውን ቪዲዮዎች ወደ እናንተ ያደርሳል። AKTube እንግሊዘኛ ቋንቋ ለጀማሪዎች ብቻ ሳይሆን በተለያዩ የክፍል ደረጃዎች ላይ ያሉ ትምህርቶችንም ወደ እናንተ ያደርሳል። ስለዚህ AKTube-ን subscribe ካደረጋችሁ በኋላ ከሰብስክራይብ ጎን ያለችዋን የኖቲፊኬሽን በተን እሷንም በመጫን ትምህርቶችን የምትከታተሉ ይሆናል ማለት ነው። የተለያዩ የእንግሊዘኛ ቋንቋን ለጀማሪዎች የሚያገለግሉ የተለያዩ ትምህርቶችን በሰፊው ማየት ብንችል መልካም ነው የሚል የተለያዩ አስተያየቶች ታደርሱኛላችሁ። እንግዲህ የእንግሊዘኛ ቋንቋን ለጀማሪዎች የሚሆን የተለያዩ ትምህርታዊ ይዘት ያላችሁን ቪዲዮዎች ቶሎ ቶሎ ለማሳየትና ቶሎ ቶሎ ለእናንተ ለማድረስ ጥረት አድርጋለሁ። እግዚአብሔር በረዳን መጠን ቶሎ ቶሎ ለመራመድ እንሞክራለን ማለት ነው። ዛሬ እዚህ ቪዲዮ ይዤላችሁ የቀረብኩት የኪችን እቃዎች ወይም ደግሞ ኪችን ማቴሪያልስ ወይም ደግሞ የኪችን ቮካብለሪ እነማን ናቸው የሚሉትን እንመለከታለን። ኪችን ውስጥ ወይም ደግሞ ኩሽና ውስጥ ስትገቡ የተለያዩ እቃዎች ትመለከታላችሁ። እነዛ እቃዎች የእንግሊዘኛ ስማቸው ምን ይመስላል እንዲሁም ደግሞ የአማርኛ ፍቻቸው ደግሞ ምን ይመስላል የሚለውን አንድ ባንድ ተራ በተራ ተመልክተን የቮካብለሪ ቃላት ክምችታችንን የምናሳድግ ይሆናል። ወደፊት በምንመለከታቸው ቪዲዮዎች ደግሞ እነዚህን አሁን የተመለከትናቸውን ቀደም ሲልም የተመለከትናቸውን ቮካብለሪዎች በመጠቀም እንዴት አረፍተ ነገርን እንመሰርታለን የሚል ሌሰን ስለምናይ እያንዳንዱን ቮካብለሪ ማስታወሻ ደብተራችሁ ላይ በመጻፍ የአማርኛ ትርጉማቸውን ደግሞ እኔ ስናገር ከጎን በመጻፍ ማጥናት የግድ ያስፈልጋል ማለት ነው። እንግዲህ የኪችን እቃዎች ቀደም ሲል እንደተናገርኩት በኪችን ውስጥ በአብዛኛው ይገኛሉ። ከኪችንም ውጪ ሊገኙ ይችላሉ። በተለያዩ ሱፐርማርኬቶችና በተለያዩ የመሸጫ ቦታዎች ይገኛሉ። እነዚህን ማወቅ በጣም አስፈላጊ እንደሆነ ይታመናል ማለት ነው። በመጀመሪያ ደረጃ የምንመለከተው የኪችን ማቴሪያል ወይም ደግሞ ኪችን ውስጥ የሚገኝ ቁስ ይሄ በምስሉ ላይ የምትመለከቱት ነው። ይሄ የእንግሊዘኛ ስሙ ፖት በመባል ይጠራል። ኦኬ፣ POT በመባል የሚጠራው ነው። በአማርኛ የብረት ድስት ወይም ደግሞ ድስት፣ ወጥ፣ የተለያዩ ነገሮችን የምናበስልበት ይሆናል ማለት ነው። ስለዚህ የብረት ድስት ወይም ደግሞ ድስት የሚለውን የአማርኛ ቃል የሚተካ ነው። በእንግሊዘኛ ፖት ይባላል ማለት ነው። ይህንን ቃል ማስታወሻ ደብተራችሁ ላይ በመጻፍ አማርኛ ፍቹን ደግሞ ከጎን በመጻፍ እንዳትረሱት እንድታጠኑት አበረታታችኋለሁ ማለት ነው። ከፖት ቀጥሎ በሁለተኛ ደረጃ በዚህ ቪዲዮ የምንመለከተው ይሄ በምስሉ ላይ ሲገባ ያያችሁት ይሄ ፓን በመባል የሚታወቅ ነው። ፓን PAN የእንግሊዘኛ መጠሪያው ሲሆን የአማርኛ መጠሪያው ደግሞ መጥበሻ ለማለት ነው። ስጋ፣ እንቁላል፣ የተለያዩ እንደ ድንች፣ ካሮት የመሳሰሉ ነገሮችን የምንጠብስበት መጥበሻ ነው። በጣም በኪችን ውስጥ በብዛት የተለያዩ ሰዎች ሲጠቀሙበት ይታያል ማለት ነው። ከዚህ በመቀጠል ደግሞ የምንመለከተው ይሄ በምስሉ ላይ ሲገባ የምትመለከቱት የእንግሊዘኛ ስሙ ፕላስቲክ ኮንቴነር በመባል የሚጠራ ነው። በተለያዩ ማቀዝቀዣዎች ውስጥ የተለያዩ ምግቦችን እየከተትን እዛ ማቀዝቀዣ ውስጥ የምናስቀምጥበት ነገር ነው ፕላስቲክ ኮንቴነር። እንዲሁም ደግሞ ምሳ ይዘን ከቤታችን ወደ ትምህርት ቤት ወደ ስራ ቦታ ስንሄድ ደግሞ ምሳ የምንይዝበት ነው ፕላስቲክ ኮንቴነር። የፕላስቲክ በፕላስቲክ የተሰራ መያዣ እንደማለት ነው ማለት ነው። ስለዚህ ፕላስቲክ ኮንቴነር የእንግሊዘኛ ስሙ ይሆናል ማለት ነው። ከዚህ በመቀጠል ደግሞ የምንመለከተው ይሄ በምስሉ ላይ ሲገባ የምታዩት ኦኬ፣ የእንግሊዘኛ ስሙ ላድል በመባል የሚጠራ ነው። በአማርኛ ደግሞ ጭልፋ የሚለውን ቃል የሚወክል ነው ማለት ነው። ላድል በእንግሊዘኛ LADLE፣ ላድል በአማርኛ ደግሞ ጭልፋ በመባል የሚታወቀው ማለት ነው። የጭልፋን ተግባር ሁላችንም እናውቃለን። ወጥ እንዲሁም ደግሞ ምግብን ከፖት ውስጥ ለማውጣት የሚጠቅመን ነው ማለት ነው። ይሄ ደግሞ በምስሉ ላይ ከበስተግራ በኩል ሲገባ የተመለከት ነው። ይሄ
knife የሚል የእንግሊዘኛ ስያሜ ያለው ኦኬ NIFE knife የሚል የእንግሊዘኛ ስያሜ ያለው በአማርኛ ደግሞ ቢላዋ የሚል የአማርኛ ስም ተሰጥቶታል ማለት ነው በአማርኛ ቢላዋ በእንግሊዘኛ ደግሞ knife እንለዋለን ይሄ በመስሉ ላይ ሲገባ የምትመለከቱት stove ተብሎ የሚጠራው ነው stove ምድጃ ለማለት ነው ባደጉት ሀገራት በደንብ በሰፊው ይጠቀሙበታል ኪችን ውስጥ በደንብ ይገኛል ብዙ ኪችኖች ውስጥ ብትሄዱ ስቶቭ የሌለው ኪችን አይኖርም ይሄ ደግሞ በመስሉ ላይ የምትመለከቱት ኮፊ ሜከር በመባል ይታወቃል ኦኬ ኮፊ ሜከር ቡና ለማፍላት የሚጠቅም ማቴሪያል ነው ቡና ለማፍላት የሚጠቅም የኪችን እቃ ነው እኛ በኢትዮጵያ ውስጥ የምትከታተሉና የምትኖሩ ሰዎች ቡና ለማፍላት በአብዛኛው ጀበናና ስኒዎችን ነው የምንጠቀመው ባደጉት ሀገራት ግን ይሄ ጊዜ ለመቆጠብ የሚያስችል ነገር ስለሆነ ቡና ለማፍላት ይሄንን የሚጠቀሙ ይሆናል ማለት ነው ይሄንን ሲጠቀሙ ይታያል ስለዚህ ኮፊ ሜከር ይባላል ቡና ማፊያ ለማለት ነው ቡናን አፍልቶ የሚሰጠን ማቴሪያል ኪችን ውስጥ የሚገኝ ነው ማለት ነው ይሄ ደግሞ በምስሉ ላይ ሲገባ የምትመለከቱት ቶንግስ በመባል ይጠራል ኦኬ በአማርኛ መቆንጠጫ ለማለት ነው ኦኬ የተለያዩ ምግቦችን ከተቀመጡበት ቦታ ቆንጥጠን ከተቀመጡበት ቦታ ይዘን እንድናወጣ ያስችለናል ኬክ ብትሄዱ ኬክ ቤት ይሄ ቶንግ በደንብ ተቀምጦ ትመለከቱታላችሁ ኬክን ከተቀመጠበት መደርደሪያ አውጥተን ሳህን ላይ አድርገን ለሰዎች የምንሰጥበትም አንዱ ማቴሪያል ነው ኪችን ውስጥም ስትገቡ ይሄ ቶንግ በርካታ ምግቦችን በእጅ ከመንካት ይልቅ በዚህ መንካት ጥሩ ስለሆነ ይሄንን ሲጠቀሙበት ይታያል ማለት ነው ስለዚህ ቶንግስ በእንግሊዘኛ በአማርኛ ደግሞ መቆንጠጫ በመባል ይታወቃል ማለት ነው ይሄ ደግሞ በመስሉ ላይ ሲገባ የምትመለከቱት ፎርክ በመባል የሚታወቀው የእንግሊዘኛ አይነት ነው ኦኬ የእንግሊዘኛ ወርድ ነው ፎርክ ይሄ ምስሉ ነው ኦኬ ሹካ የሚለውን ያማርኛ ቃል የሚተካ ነው ማለት ነው ሹካ ፓስታ ለመመገብ የተለያዩ ምግቦችን ለመመገብ የምንጠቀምበት ነው ኦኬ ኤፍ ኦ አር ኬ ፎርክ ሹካ በመባል ይታወቃል ማለት ነው ኦራይት እንዲሁም ደግሞ በመቀጠል ይሄ በመስሉ ላይ ሲገባ የምንመለከተው ስፑን በመባል ይጠራል ኤስ ፒ ኦ ኦ ኤን ስፑን ኦኬ ማንኪያ ለማለት ነው ስኳርን የምናማስልበት ነገር እሱ ስፑን በመባል ይጠራል ይሄ ደግሞ በመስሉ ላይ ሲገባ የምንመለከተው ካን ኦፕነር በመባል የሚታወቅ ነው ካን CAN እሱ ቆርቆሮ ለማለት ነው ኦኬ ካን ኦፕነር የተለያዩ በቆርቆሮ የታሸጉ ምግቦች አሉ እነሱን በቆርቆሮ የታሸጉ ምግቦችን የምንከፍትበት መሳሪያ እሱ ካን ኦፕነር በ መባል ይታወቃል ማለት ነው በቆርቆሮ የታሸጉ ምግቦችን መክፈቻ ነው በእንግሊዘኛ ካን ኦፕነር በመባል ይታወቃል ማለት ነው ይሄኛው ደግሞ ስፓቹላ በመባል ይታወቃል ኦኬ በአማርኛ መሰቅሰቂያ ለማለት ነው እንቁላል ስትጠብሱ የተለያዩ ምግቦችን ስትጠብሱ ከስር ለመፈቅፈቅና ለማማሰል የሚያስችል ማቴሪያል ነው ማለት ነው ስፓቹላ በመባል ይጠራል ማለት ነው መሰቅሰቂያ ብለን በአማርኛ ልንወስደው እንችላለን ከስፓቹላ በመቀጠል ደግሞ የምናየው ይሄ በመስሉ ላይ ሲገባ የምንመለከተው ግራተር በመባል የሚታወቅ የኪችን ማቴሪያል ነው የኪችን ቁሳቁስ ነው ኦኬ ሶ ግራተር በዋናነት መፋቂያ የሚል የአማርኛ ትርጓሜ ያለው ኦኬ ካሮት ድንች ወደ ትናንሽነት ለመቀየርና ለመፋቅ የምንጠቀምበት የኪችን ማቴሪያል ነው በእንግሊዘኛ ግራተር በመባል ይታወቃል ኦኬ GRATER በአማርኛ ደግሞ መፋቂያ የሚለውን ይተካል ማለት ነው ኦራይት ሶ ይሄ ደግሞ በመስሉ ላይ ሲገባ የምንመለከተው ቦል በመባል ይታወቃል ቦል ጎድጓዳ ሳህን ለማለት ነው ኦኬ ሾርባ ውስጥ ልንከት እንችላለን በርካታ የምግብ አይነቶችን ውስጥ ልንከት እንችላለን ጎድጓዳ ሳህን እሱ ቦል BOWL በመባል የሚታወቅ ነው ማለት ነው ኦራይት ሶ ይሄ ደግሞ በመስሉ ላይ ሲገባ የምንመለከተው ፒፐር ሚል በመባል የሚታወቅ
ማቴሪያል ነው ኪችን ውስጥ አለ። በተለያዩ ሬስቶራንቶች ውስጥ በመትጓጓዙበት ሰዓት ጠረጴዛ ላይ ተቀምጦ ከጨው ከዘይቶች ጋር ጠረጴዛ ላይ ተቀምጦ እንመለከታለን። ምንድነው ተግባሩ የሚለውን ስናይ ሚጥሚጣ ውስጡ ተቀምጦ ኦኬ ምግቡ ላይ በደንብ መነስነስ እንድንችል የሚያስችል ነገር አለው። ከላይ ያለውን ነገር ስናሽከረክር እሱ ምግቡ ላይ ሚጥሚጣው እንዲሽከረክር ያደርጋል። በእንግሊዘኛ ፔፐር ሚል በመባል ይታወቃል። ኦኬ የሚጥሚጣ አንዳንድ ጊዜ ደግሞ የጨው ማስቀመጫ አድርገው ሲጠቀሙበት እንመለከታለን ማለት ነው። ከዚህ በመቀጠል በምስሉ ላይ ሲገባ የምንመለከተው ማይክሮዌቭ የሚል የእንግሊዘኛ ስያሜ ያለው ማይክሮዌቭ ምግብ ለማሞቂያ የምንጠቀምበት በኤሌክትሪክ የሚሰራ ዘመናዊ መሳሪያ ነው። ኪችን ውስጥ ይገኛል። አንዳንድ ጊዜ በፍሪጅ ጫፍ ላይ ሰዎች አስቀምጠው እንመለከታለን። በእንግሊዘኛ ማይክሮዌቭ በመባል ይጠራል ማለት ነው። ኦራይት ሶ ከማይክሮዌቭ በመቀጠል ደግሞ ኪችን ውስጥ የሚገኝ ሌላ ቁስ ምንድን ነው ብለን ብንጠይቅ ይሄ በምስሉ ላይ ሲገባ የምናየው ኬትል የሚባለው ወይም ደግሞ ኬትል የሚሰኘው ነው። ኬትል KETTLE ኬትል ማንቆርቆሪያ የሚል የአማርኛ ስያሜ አለው። ሻይ ለማፍላት የሚጠቅመን ማለት ነው። ኬትል በመባል ይጠራል። ኦራይት ሶ ይሄ ደግሞ በምስሉ ላይ የሚገባው ኦኬ ሪፍሪጅሬተር በመባል የሚጠራ የኪችን ማቴሪያል ነው። ኪችን ውስጥ ያለ ነው፣ ኩሽና ውስጥ ያለ ነው። በሰለጠኑት ሀገራት በአብዛኛው ይሄ በየቤቱ እንዳለ ማየት ይቻላል። ምክንያቱም አየሩ በሚሞቅበት ሰዓት የግድ ምግቦች እንዳይበላሹ እዚህ ውስጥ ስለሚቀመጥ፣ እዚህ ውስጥ ስለሚከተት ማለት ነው ሪፍሪጅሬተር የሚል ስያሜ ያለው ማቀዝቀዣ ለማለት ነው። ኦኬ ሶ ይሄ ሪፍሪጅሬተር እጅግ በጣም ጠቃሚ የሆነ በርካታ ምግቦችን የሚይዝ የኪችን ማቴሪያል ነው ማለት ነው። ይሄ ደግሞ በምስሉ ላይ የምንመለከተው ኦቨን ግሎቭ በመባል ይጠራል። ኦቨን ማለት ኦኬ ምድጃ፣ ግሎቭ ማለት ደግሞ ጓንት ለማለት ነው። ኦኬ ምድጃ በሚሞቅበት ሰዓት ምድጃውን ለመክፈት ኦኬ አንችልም፣ እጅግ በጣም ሞቃት ነው የሚሆነው። ስለዚህ ለመክፈት ደግሞ እንድንችል እጃችንን እንዳይፈጀን በጓንት መከለል ይኖርብናል። እሱ ኦቨን ግሎቭ በመባል የሚጠራ የኪችን ቁስ ነው ማለት ነው። እንግዲህ በዚህ ቪዲዮ እነዚህን ያህል የኪችን ማቴሪያሎችን ከተመለከትን በተለያዩ ወደፊት በምንመለከታቸው የተለያዩ ትምህርቶች ላይ በርካታ የቮካብለሪ ቃላትን እያነሳን በምስል አስደግፈን እንዳይሰለቸን አሁን ባጠናነው አይነት መልኩ እንዳይሰለቸን በሰፊው የምንመለከት ይሆናል ማለት ነው። ይህንን ትምህርት ከተከታተላችሁ በኋላ ይህንን ቪዲዮ ከተከታተላችሁ በኋላ ለሌላ ሰው እንዲደርስ ከስር ላይክ የምትለዋን በተን ላይክ በማድረግ በተለያዩ የማህበራዊ ድህረ ገጾች ሼር በማድረግ ለሌላ ሰው እንድታደርሱ ይሁን ማለት ነው። በተለያየ ቦታ ላይ ደግሞ ይሄ ትምህርት ይሄ ቪዲዮ ሼር ተደርጎ የተመለከታችሁ ኤኬቲዩብ እንግሊዘኛ ቋንቋን ለጀማሪዎች ብቻ ሳይሆን ከፍ ያሉ የእንግሊዘኛ ሌሰኖችንም ይሰጣል፣ የተለያዩ ትምህርቶችንም የሚሰጥ ቻናል ነው። ይህንን ቻናል መታችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ኤኬቲዩብ ኦንላይን ስኩል የሚባል የኦንላይን ትምህርት ቤት አለው። እሱንም የምትጎበኙበትን እድል ይሰጣችኋል ማለት ነው። ስለዚህ ወደ ኤኬቲዩብ መታችሁ ትምህርቶችን መከታተል መብታችሁ ነው ማለት ነው። ይህንን ትምህርት ስለተከታተላችሁ በጣም አመሰግናችኋለሁ። እኔ ከእናንተ ጋር የቆየሁት አብርሃም ከኤኬቲዩብ ነኝ። በተለያዩ ክላሶች ወደፊት የማገኛችሁ ይሆናል። በተለያየ የዓለም ክፍል ሆናችሁ ትምህርቶችን የምትከታተሉ በማለዳ ላይ፣ በቀን ላይ፣ በምሽት ላይ፣ በሌሊት ላይ ሆናችሁ ትምህርቶችን የምትከታተሉ በያላችሁበት እግዚአብሔር ይጠብቃችሁ፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ ለማለት እፈልጋለሁ። በሌላ ሌሰን እስከምንገናኝ ድረስ እኔ ከወዲሁ ተሰናበትኳችሁ። መልካም ጊዜ ይሁንላችሁ። ቻው።